يا إثيوبيا بهراي بودن كزامبيا تشاغر يوداجن تشاتا ሊያደርግ ነው በሄራይ ቡድኑ ከዚህ ጨዋታ በተጨማሪም ሁለተኛውን የወዳጅነት ጨዋታ ከታንዛኒያ ጋር ሊያደርግ እንደሚችል ነው የኢትዮጵያ እግር ኳስ ፌዴሬሽን ያስታወቀው ፌዴሬሽኑ እንደገለጸው የታንዛኒያ ብሔራዊ ቡድን ከኢትዮጵያ አቻው ጋር የወዳጅነት ጨዋታ ለማድረግ ጥያቄ አቅርቧል ዋሊያዎቹ እነዚህን የአቋም መለኪያ ጨዋታዎች የሚያደርጉት ከግንቦት 30 እስከ ሰኔ 2027 ባለው የፊፋ የወዳጅነት ጨዋታ መርሃ ግብር መሰረት ነው ሁለቱ የአቋም መፈተሻ ጨዋታዎች በአዲሱ አሰልጣኝ ዮሐንስ ሳህሌ የሚመሩት ዋሊያዎቹ የፊታችን ሰኔ 7 ለ2017ቱ የአፍሪካ ዋንጫ ለሚያደርጉት የምድብ ጨዋታ ቀድመ ዝግጅት እንደሚረዳቸው ነው የተነገረው ኢትዮጵያ በ2017ቱ የጋቦን የአፍሪካ ዋንጫ ማጣሪያ ከአልጄሪያ ሌሴቶና ሲሼልስ ጋር መደልደሏ የሚታወስ ነው